እንደምንላችሁ ተማሪዎች በእውቀት እየተዘጋጀ የሚቀርብላችሁ ተከታታይ የቪዲዮ ትምህርት ፕሮግራም ነው። በዛሬው የቪዲዮ ትምህርት ፕሮግራማችን የ11ኛ ክፍል ሲቪክስ ቻፕተር 2 ከቆምበት እንቀጥላለን። ቱዴይ ዊ አር ጎይንግ ቱ ሲ አባውት ሊሚትድ ኤንድ አንሊሚትድ ገቨርንመንት። ኦኬ፣ አስ ዩ ኖ ሊሚትድ ገቨርንመንት እና አንሊሚትድ ገቨርንመንት እንግዲህ ያው መሰረታዊ ልዩነት አላቸው አይደለ? በደንብ የሚታወቁ ሊሚትድ ገቨርንመንት የተለያዩ ካራክተሪስቲክሶች አሉት። አንሊሚትድ ገቨርንመንትም እንደዚሁ የተለያዩ ባህሪዎች ወይም ደግሞ ካራክተሪስቲክሶች አሉት። ሶ እንግዲህ በሩል ኦፍ ሎ ላይ የመጀመሪያው ፖይንት እንግዲህ የገቨርንመንት ታይፕስ ኦፍ ገቨርንመንት ስናይ ሁለት አይነት ገቨርንመንቶች አሉ። አንደኛው ሊሚትድ ነው፣ ሌላኛው ደግሞ አንሊሚትድ ነው። ሊሚትድ ስንል እንግዲህ ስሙ እንደሚያሳየን የገቨርንመንት ስልጣን ምን አለው? ሊሚት አለው አይደለ? ሊሚት አለው ማለት ነው። ሊሚት ሲኖረው ሊሚትድ ገቨርንመንት እንላለን። ሊሚት ሳይኖረው ሲቀር ደግሞ አንሊሚትድ ገቨርንመንት እንላለን። ሶ ሊሚትድ ገቨርንመንት ምንድን ነው? ሊሚትድ ገቨርንመንት ምን አይነት እንትኖች አሉ ስንል ሊሚትድ ገቨርንመንት ሚንስ እንግዲህ ዋናው ፖይንት ዲሴንትራላይዝድ ነው። ዲሴንትራላይዝድ ሊሚትድ ገቨርንመንት ሚንስ ዲሴንትራላይዝድ ፓወር ኢምፖሲብል ኦፍ አዘር ሬስትሬንት ኦን ዘ ፓወር ኦፍ ዘ ገቨርንመንት። ኦኬ፣ ኖርማሊ እንትን ነው፣ ዲሴንትራላይዝድ ነው፣ ሴንትራላይዝድ አይደለም። ዲሴንትራላይዝድ ኢን ሴንስ ምንድን ነው? ፓወር ምን አይደለም፣ ሴንትራላይዝድ አይደለም ማለት ነው። ዲሴንትራላይዝድ ነው። ዚስ ሚንስ አንድ ሰው እጅ ላይ ኮንሰንትሬት አድርጎ አይደለም። ስልጣን በህጅ ህዝብ ነው፣ በህዝብ እጅ ይሆናል። ሰው አንድ ሰው የፈለገውን ነገር መቁረጥ ቆራጭ ፈላጭ መሆን አይችልም ማለት ነው። ስለዚህ የሆነ ሰው ወይም አንድ ባለስልጣን ወይም አንድ ኦፊሻል ያለው ፓወር ሊሚትድ ነው። ስለዚህ ማድረግ የሚችላቸውም ነገሮች የሆኑ ሊሚት አላቸው ማለት ነው። ሊሚትድ ገቨርንመንት ግን ከምቤ ኤክስፕረስ ስናደርገው አውቶሪታሪያኒዝም ወር ቲቶሪታሪያኒዝም ናቸው። አውቶሪታሪያን ባለ ሴንትራላይዝድ የሆኑ ወይ ዲክታተርሺፕ ነው ወይ በሞናርኪያል ሲስተም ውስጥ ነው። ሞናርኪ ሊሆን ይችላል፣ ግን ፓወር በምንድን ነው ኮንሰንትሬት የሚያደርገው? ኢን ዘ ሃንድስ ኦፍ ፊው ፓወርፉል ፒፕል ነው። ሩል ኦፍ ማን ነው ማለት ነው። እዚህ ላይ ሩል ኦፍ ሎ የለም። ሶ ኮንስቲቱሽናሊዝም ማለት እንግዲህ ምንድነው? ሊሚትድ ገቨርንመንት ነው። ኮንስቲቱሽናሊዝም ምን አይነት ገቨርንመንት ነው? ሊሚትድ ገቨርንመንት ነው። ኮንስቲቱሽን ይሆናል አስ ሪዛልት ኦፍ ሪስትሪክት ኦብዘርቬሽንስ ኦፍ ዘ ኮንስቲቱሽን ባይ ዘ ገቨርንመንት ነው። ሶ ኢፍ ዘር ኢዝ ኮንስቲቱሽን አለ ማለት ሁሌ ሊሚትድ ነው ማለት አይደለም። አንዳንዴ ተጽፎ ወረቀት ላይ ብቻ የሚቀሩበት ሴናሪዮ ሊኖር ይችላል። ሰው ግን ኮንስቲቱሽናሊዝምን ስናይ ኮንስቲቱሽን ካለ ዘር ኢዝ አንድ ኮንስቲቱሽን። እንደምታውቁት ኮንስቲቱሽን ማለት ዘ ሱፕሪም ሎ ኦፍ ዘ ካንትሪ ነው። ሶ በዛ እያንዳንዱ ሰው አኮርዲንግ ቱ ኮንስቲቱሽናሊዝም ወይም አኮርዲንግ ኮንስቲቱሽናል አይዲያስ ታት ኤቭሪ ፐርሰንስ ወር ቢሎ ተለው አይደለ? እያንዳንዱ ሰው ከህግ በታች ነው። ስለዚህ ኤቭሪ ፐርሰንስ እኩል ነው፣ ኢኳል ነው። ኢንፍሮንት ኦፍ ተለው ሁሉም ሰው ኤቭሪባዲ ኢኳል ነው። ሶ ኮንስቲቱሽን ካለ ያት የሆነ ሪትን የሆነ ሎ አለ ማለት ነው። ኢፍ ዘር ኢዝ ሪትን የሆነ ሎ አለ ማለት ደግሞ የሁሉም ሰው ማን ምን ማድረግ አለበት፣ ማን ምን ማድረግ የለበትም የሚሉት ፖይንቶች ምንድን ነው? ዘይ ሊሚት አላቸው ማለት ነው። ሶ ኮንስቲቱሽናሊዝም ማለት ኖርማሊ ምንድን ነው? ሚንስ ሊሚትድ ገቨርንመንት ማለት ነው። አስ ሪዛልት ኦፍ ስትሪክት ኦብዘርቬሽንስ ኦፍ ኮንስቲቱሽን ባይ ዘ ገቨርንመንት። ኦኬ፣ አንሊሚትድ ገቨርንመንት ላይ ግን ስንመጣ ምንድን ነው መሰረታዊ ፖይንት? አንሊሚትድ ገቨርንመንት ኢዝ ኖርማሊ አንዲሞክራቲክ ገቨርንመንት። ፎርም ኤግዛምፕል ዲክታተርሺፖች አንሊሚትድ ገቨርንመንት ናቸው፣ አንዲሞክራቲክ ናቸው፣ ዲክታተር ናቸው። ዲክታተርሺፕ ማለት እንግዲህ ሚሊታሪ ዲክታተርሺፕ ኤቭሪቲንግ አንድ ሰው ኢስ ፓወር ኢዝ ኮንሰንትሬትድ ኢን ዘ ሃንድስ ኦፍ ፊው ፓወርፉል ሰዎች ላይ ፓወር ኮንሰንትሬት ሲያደርግ ዊ ኮል ኢት አንሊሚትድ ገቨርንመንት እንለዋለን። ይህ እንግዲህ አንድ ዲሞክራቲክ ዲክታተርሺፕ አንዱ ኤግዛምፕል ነው። ሞናርኪያል ሲስተምን በብዛት አውቶሪታሪያኒዝምም ያው የት ፎርም ኦፍ ዲክታተርሺፕ ነው። ሰው እንግዲህ ትልቁ ሌላው ፖይንት እንግዲህ አንሊሚትድ ገቨርንመንት እና ዲሞክራቲክ ገቨርንመንት አር ኤግዛምፕልስ ኦፍ ዲክታተርሺፕ ተባባለን። ሌላው ደግሞ ዘ ሩል ኦፍ ሎ ኤንድ ኮምባቲንግ ኮራፕሽን ይላል። ሩል ኦፍ ሎ አለ፣
ሩል ኦፍ ሎን በምን መልኩ ነው ኮምባት ማድረግ እንትን ኮራፕሽን። ኮራፕሽን እንደምታውቁት ምንድን ነው? ኮራፕሽን ማለት ኮምፕሊትሊ የህዝብ ሀብትን የህዝብ የሆነን ነገር ለግል ጥቅም ለመዋል መሞከር ነው አይደለ? በጣም ብዙ አይነት ኮራፕሽን እንዳሉ ታች ክፍሎች ላይ ተሰምራቸዋል። ግን ዝም ብለን ኮራፕሽንን ስናይ ኮራፕሽን ኢዝ ሞራሊ ሮንግ ነው ኤንድ ብሬኪንግ ሩል ኦፍ ሎ ነው። አኮርዲንግ ቱ ዚስ ኮንሰፕት ኮራፕሽን ካለ አንድ ሀገር ኮምፕሊትሊ የማደግ ፕሮባብሊቲዋ በጣም ከባድ ነው አይደለ? አፍሪካ ሀገሮች አብዛኞቹ ፕሮብሌማቸው ኮራፕሽን ነው። ምንድን ነው ኮራፕሽን? በጣም ብዙ አይነት አለ። ኦኬ፣ ብራይበሪ አለ፣ ኢምቢዝልመንት አለ፣ ኒፖቲዝም አለ። በጣም ብዙ ታች ክፍል ላይ የምታውቋቸው የኮራፕሽን አይነቶች አሉ። ሶ ኮራፕሽንን ግን ስናይ ለምሳሌ ብራይበሪ፣ ብር መስጠት፣ ኒፖቲዝም፣ ኢምበዝልመንት አለ። ለምሳሌ ፎርሙ ብዙ አይነት ነው። ብር መስጠት፣ ክብር ከመቀበል ጀምሮ በዘመድም ልክ አቅም ያላቸው ሰዎች እያሉ ዘመድን አንድ ቦታ ላይ ሰብስበው ለዘመድ ማድላት ወይም ደግሞ ለወገን ለዘ ቤተሰብ አባሎች የሆነ የተለየ ጥቅም እንዲያገኙ ኢንተርምስ ኦፍ በመቀጠር ሊሆን ይችላል። ኢንተርምስ ኦፍ ቢሮ በብዙ መልክ ብቻ ኮራፕሽን ምን ይሆናል? ፕሮብሌም ነው ለአንድ ሀገር ስፔሻሊ ለማደግ ማለት ነው። ሶ ኮራፕሽን ሞራሊ ሮንግ ነው፣ ብሬኪንግ ኦፍ ሩል ኦፍ ሎ ነው፣ ትልቁ የህግ ጥሰት ነው። እንግዲህ ይሄኛው ሞራሊ ሮንግ ስንል ማለት ነው። ሶ ኢንዲቪዥዋል መስት ቢ ሆነስት ኤንድ ትሩስፉል ኢን ኦርደር ቱ ኮምባት ኮራፕሽን። ኢንዲቪዥዋል ምን መሆን አለበት? እንትን መሆን አለበት። ይሄ አላረል ሆነስት መሆን አለበት፣ ትሩስፉል መሆን አለበት፣ ታማኝ መሆን አለበት። ኢንኦርደር ቱ ኮምባት ኮራፕሽን ኮራፕሽንን ለመዋጋት ለማስወገድ ሀገር እንድታድግ ሀገር እንድትለማ ዊ ሀቭ ቱ ኤክስፖዝ ኮራፕት ኦፊሻልስ ዊ ሀቭ ቱ ፋይት ዲስ ዞስ ኮራፕት ኦፊሻሎችን ግዴታ ምን ማድረግ አለብን? ፋይት ማድረግ አለበት ማለት ነው። ኤቭሪባዲ ባለበት ቦታ ላይ ባለበት ሁኔታ ላይ ኮራፕት ኦፊሻሎችን ለማጋለጥ መሞከር ይጠበቅብናል። ሰው ኮራፕሽን እንዳይኖር ምን አይነት ነገሮች ያስፈልጋሉ ስንል ግቨርንመንት ኦፊሻል ዘ ሹድ ቢ ትራንስፓረንሲ ሊኖር ይገባል፣ አካውንታብሊቲ ሊኖር ይገባል። ትራንስፓረንሲ ስንል እንግዲህ ግልጽነት ነው። ግልጽ የሆነ አሰራር ሊኖር ይገባል። አካውንታብሊቲ አለ። እያንዳንዱ ኦፊሻል አካውንታብል መሆን አለባቸው። አካውንታብል ማለት ተጠያቂ ማለት ነው። ፎር ዜሮ ኦን አክሽን ለእያንዳንዱ ለሚያደርጉት ነገር ምንድን ናቸው? ተጠያቂ መሆን እየኖርባቸዋል ማለት ነው። ኦኬ፣ ስለዚህ እያንዳንዱ ኦፊሻል ተጠያቂ ናቸው ማለት ነው። ትራንስፓረንሲ እና አካውንታብሊቲ እንግዲህ በጣም ወሳኝ ፖይንቶች ናቸው፣ እንትን እንዲኖር ማለት ነው። አክቲቭ ኤንድ ፉል ፓርቲሲፔሽን ኦፍ ፐብሊክ ኤንድ አን ሪዘርቭድ ኮሚትመንት ኢዝ ሪኳየርድ ቱ ፋይት ኮራፕሽን። የመጀመሪያው ፖይንት እንግዲህ አክቲቭ የሆነ እና ምንም ያልተገደበ ምን ያስፈልገናል? ኮሚትመንት ያስፈልገናል። ጽኑ ትግል ማድረግ ይጠበቅበታል። እያንዳንዱ ሰው ምን ለማድረግ ኮረፕሽንን ፋይት ለማድረግ ማለት ነው። ይሄ እንግዲህ መሰረታዊ ፖይንት ነው። ኦኬ፣ ሌላው ፖይንት እንግዲህ እንትን ነው። በቃ ትራንስፓረንሲ እና አካውንታብሊቲ በጣም መሰረታዊ ፖይንቶች ናቸው። ሶ እንግዲህ እዚህ ጋር አንድ ጥያቄ ያለች፣ አካውንታብሊቲ ካንትሪ ዊዝ ሊሚትድ ገቨርንመንት ዳዝ ኖት ነሰሪ ሀቭ ኮንስቲቱሽናሊዝም ሊኖራት ላይኖራት ይችላል፣ ትሩ ኖ ፎልስ የሚል ጥያቄ አለ። ይሄኛውን ጥያቄ የተሰሩት እና በቀጣይ ቪዲዮ ላይ ደግሞ ስለ ሌሎች ፖይንቶች ይዘን እንገናኛለን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ ነው።